He admitted that things, violations continue, especially in Nahara and the Oromia region. Especially in the Amhara region and Tigray, he said the situation raised questions about Ethiopia's long-term stability. ውድ የፈታዴሊ ቤተሰቦች የከበረ ሰላምታችን በእያላችሁበት ይድረሳችሁ። እለተ ሐሙስ የረፋድ መረጃ ላይ እንገኛለን። ቀኑ ያሰባችሁትን የምትሞሉበት ያቀዳችሁትን የምትፈጽሙበት እንዲሆንም እንመኛለን። እንደተለመደው የሰዓቱን መረጃ በማስተዋወቅ እንጀምር። የኢትዮጵያ መንግስት በአማራም በኦሮሚያም ክልሎች ያሉትን የታጣቂዎች እንቅስቃሴ በኃይል ለመቆጣጠር ከፍተኛ የሆነ ወታደራዊ ፍልሚያ ላይ ነው። ከዚህ ባለፈ በአሜሪካውያኑ በኩል በኃይል የሚፈታ ነገር የለም ተደራደሩ የሚለው ጫና በመንግስት ላይ ያረፈ ነው። ከዚሁ ጋር በተያያዘም ድርድር የሚለው ጉዳይ በፋኖ አመራሮች በኩል ምላሽ ተሰጥቶበታል። ቀይ መስመሮቹን የያዘ ሰነድ አዘጋጅተናልም ብለዋል። መንግስትም ከአራት ኪሎ ጋር በተያያዘ እያላቸው ያሉ ነገሮች አሉ። እኛም ዘርዘር አድርገን ይዘነዋል። እሁድ በአዲስ አበባ የተጠራው ሰላማዊ ሰልፍ ፖሊስ እያስፈራራን ነው ሲሉ አስተባባሪዎች ተናገሩ። ፖለቲከኛ የሸዋስ አሰፋ ከንቲባዋ መልስ አልሰጠችንም፣ ፌዴራል ፖሊስ ጠርተውን እንደተለመደው አስፈራሩን ሲሉ የተሰሙበትን መረጃ እናደርሳለን። በአማራ ክልል ጎጃም ደብረ ማርቆስ ከተማ በተመታው አድማ ሱቆች ዝግ ሆነው ንግድና በርካታ እንቅስቃሴዎች ቆመዋል። ወደ ባህር ዳር እንዲሁም ወደ አዲስ አበባ የትራንስፖርት አገልግሎትም ሙሉ ለሙሉ ተቋርጧል። መረጃውን በዝርዝር የምናደርሳችሁ ይሆናል። በቀይ ባህር ጉዳይ ወዳጅ የተባሉ ጎረቤት ሀገራት ድጋፍ ሲነፍጉ ያልተጠበቀችው ሳውዲ አረቢያ የኢትዮጵያን አባልነት መደገፏ አነጋጋሪ ሆኗል። መረጃው ዝርዝር አለው። ፑቲን ስለ ኢትዮጵያ ተናገሩ፣ ምን አሉ በሚለው አጠር ያለ መረጃ ይዘናል። በሸገር ከተማ የ16 ዓመት ታዳጊ አግተው የገደሉ ተያዙ። አጋቾች 2 ሚሊዮን ብር ጠይቀው ስላልተከፈላቸው ግድያ መፈጸማቸው ይታወሳል። ከሸገር እስከ ጉራጌ ክልል የተደረገው ማሳደድ የምንመለከተው ይሆናል። ሌሎች ጉዳዮችንም አካተናል። ላይክ፣ ሼር፣ ሰብስክራይብ እያደረጋችሁ ለቻናላችን አጋርነቱን በመግለጽ እስከ ፍጻሜው አብረው እንዲቆዩ በአክብሮት እንጋብዛለን። ከፋኖ ጋር ድርድር አዲስ መረጃ። ስለ ድርድሩ የፋኖ የቀይ መስመር ሰነድ ተደራደሩ የሚለው ጉዳይ እየበረታ ነው። በአሜሪካ በኩል በአማራም በኦሮሚያም በኩል በኃይል የሚያልቅ ነገር የለም በማለት መንግስት የድርድር በሩን እንዲከፍት በመወትወት ላይ ናቸው። ድርድርን በተመለከተ የኦነግ ሸኔ ጉዳይ ታይቷል። በፋኖ በኩል ደግሞ አዲስ የተሰማ ነገር ብቅ ብሏል። የፋኖ አመራሮች በኩል ድርድር ካላችሁ ቀይ መስመሮቹን የያዘ ሰነድ አዘጋጅተናል ተብሏል። መንግስት ከታጣቂ ኃይሎች ጋር በተያያዘ የሚነሳው ጥያቄ የፖለቲካ ድርድሮች ሊኖሩ ይችላሉ ወይስ ውጊያዎቹን በኃይል ለመቋጨት ታስቧል የሚለው ጉዳይ ነው። አሁን ባለው ተጨባጭ ሁኔታ ድርድርን በተመለከተ ሶስት ኃይሎች ጎልተው ወጥተዋል። አንደኛው መንግስት ሲሆን፣ ሌላኛው ኃይል የፋኖ ታጣቂዎች ናቸው። በሶስተኛ ደረጃ የሚጠቀሱት የውጭ ኃይሎች በተለይም የአሜሪካ መንግስት ነው። የባይደን አስተዳደር ካሮት ኤንድ ስቲክ የሚለውን ልምጭና ጥቅምን አካቶ በአጓ በኩል መንግስትን እያናገረ ነው። የፋኖ አባላቱም አዲስ ነገር ይዘው መጥተዋል። የአሜሪካ መንግስት ከሰሞኑ ከኢትዮጵያ ጋር በተያያዘ የኮንግረስ የውጭ ጉዳዮች ቋሚ ኮሚቴ፣ አፍሪካ ጉዳዮች ንዑስ ኮሚቴ ባደረገው ውይይት መንግስት ከፋኖ ኃይሎች ጋር ድርድር ማድረግ ያለበት መሆኑን አጽንኦት ሰጥተው ሲነጋገሩና በዚሁ ዙሪያም ለአሜሪካ አፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ተከታታይነት ያላቸውን ጥያቄዎች ሲያቀርቡም ተሰምተዋል። በጊዜውም ማይክ ሀመር የትግራዩ ጦርነት በፕሪቶሪያው ስምምነት መቋጨቱንና ቀሪ አፈጻጸም ጉዳዮች እንደቀሩ፣ መንግስትና የኦሮሞ ነጻነት ሰራዊት እሳቸው በታዛቢነት በተገኙበት በታንዛኒያ ዳሬ ሰላም ያልተሳካ ድርድር እንደተካሄደ ከገለጹ በኋላ መንግስት በአማራ ክልል ያለውን ችግር ለመፍታትም ከፋኖ ኃይሎች ጋርም እንዲነጋገር በነበሯቸው የአዲስ አበባ ምልልሶች ለጠቅላይ ሚኒስትር አብይ አህመድ ጭምር አበክረው ያሳሰቡ መሆኑን ለኮንግረሱ አባላት ምላሽ ሲሰጡ ተሰምተዋል። ተደራደሩ በሚል ጫናን በሚፈጥሩት ኃይሎች በኩል ድርድርን በተመለከተ በዚህ መልኩ አቋም የተያዘ ሲሆን፣ በእርግጥ ሁለቱ ተፋላሚ ኃይሎች ማለትም መንግስትና የፋኖ ኃይሎችስ ስለዚህ ጉዳይ ምን ይላሉ የሚሉ ጥያቄዎችም መነሳታቸው አይቀሬ ነው። በመንግስት በኩል የፋኖ ኃይሎችን እንደ ፖለቲካ ኃይል አድርጎ ያለመቁጠርና ተራ ሽፍታ አድርጎ የመጥራት እና ስያሜ የመስጠት ሁኔታዎች አሉ። ሽፍታ፣ ዘራፊ፣ ቀማኛ፣ ጃቡሳ የሚሉት የመንግስት አጠራሮች በአማራ ክልል ያለውን የትጥቅ እንቅስቃሴ የፖለቲካ ጥያቄ የለውም የሚለው አቋም በመንግስት በኩል እንደተያዘ የሚያሳይ ነው የሆነው። ከዚህ አለፍ ሲልም በክልሉ የህዝብ ውይይት መድረክ ላይ በወታደራዊ አመራሮችና በክልሉ የፖለቲካ አመራሮች በኩል የሚሰጡት ማብራሪያዎች ደግሞ የአማራ ህዝብ ግልጽ የሆነ ጥያቄዎች እንዳሉት፣ ነገር ግን ፋኖ የተባለው ኃይል ጥያቄውን ነጥቆ እንደወሰደውና የራሱ ፍላጎት መጠቀም ያደረገው መሆኑን የሚገልጹ መሆኑ ይታያሉ። ከዚህ አለፍ ሲልም ነገሩን በአካባቢው ሽማግሌዎችና የሃይማኖት አባቶች ለመፍታት የሚደረጉ ጥረቶችም ሲስተዋሉ ቆይተዋል።
ከሰሞኑ ደግሞ የክልሉ መንግስት እጅ ስጡ ምህረት ጠይቃችሁ ግቡን በማለት አዋጅንም አስነግሯል። የክልሉ ርዕሰ መስተዳደር አቶ አረጋ ከበደም በአንድ የሰሞኑ የአማራ ክልል መድረክ ላይ ሲሰጡ በተደመጡት ማብራሪያም ሰላሙኛ መኖር ፈልጋሉ የሚል በዱር በገደል ያለ ኃይል ካለ መንግስትን ይቅርታ እየጠየቀ መግባት ይችላል ሲሉ ነው የተናገሩት። የክልሉ ወቅታዊ ሰላም በሚመለከት በጽፈት ቤታቸው መግለጫ የሰጡት የአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽፈት ቤት ኃላፊ ይርጋ ሲሳይ በክልሉ አንጻራዊ ሰላም ሰፍኗል። ክልሉ ከአራትና አምስት ወራት በፊት የህልውና ፈተና ተጋርጦበት የነበረው አደጋ አሁን የለም። በዚህ ወቅት በክልሉ በመከላከያ ሰራዊትና የአማራ ክልል የጸጥታ ኃይሎች ላይ ጫና መፍጠር የሚችል የታጠቀ ቡድን የለም ሲሉ ነው የተናገሩት። እነዚህ ሁሉ ሁኔታዎች ሲታዩ መንግስት ከፋኖ ኃይሎች ጋር የመደራደር ፍላጎት እንደሌለውና ያለውንም ሁኔታ በኃይል መጨረስ እንደሚፈልግ ማሳያው ነው የሚታዩ ናቸው። ከዚህ ውጭ በፋኖ ኃይሎች በኩል ደግሞ ነፍጥ ያነሱበትና ጫካ የገቡበት ዓላማ ይዘው መሆኑን ዓላማውን በአማራ ህዝብ ላይ የተጋረጠውን የህልውና አደጋ መቀልበስ መሆኑንም በተደጋጋሚ ሲገልጹ ነው የሚሰሙት። በዚህም ተጠያቂ የሚያደርጉት ገዢውን ፓርቲ ብልጽግናንና እሱ የሚመራውን መንግስት መሆኑን የሚናገሩት የፋኖ ኃይሎች እስካሁን ባለው ሁኔታ ድርድር ስለሚባለው ጉዳይ ይህ ነው የሚል ጥያቄን ሲያነሱም አልታየም። ፋኖ የፖለቲካ አጀንዳ የሌለው ተራ የሽፍታ ቡድን ነው ለሚለው የመንግስት አቋም በተመለከተ ለቢቢሲ አማርኛው ድረገጽ ምላሽ የሰጡት የጎጃም እዝ የፋኖ ኃላፊ ምክትል መሪ የሆኑት አቶ ማንችሎት እሱ ባለው የተባለው አመራር ፋኖ የአማራ ህዝብ ጥያቄ ናቸው ያሏቸውን በማንሳት የህዝብ ህልውናን ከማስጠበቅ እስከ ህገ መንግስት መሻሻል የደረሱ ዓላማዎች አሉት ሲሉ ነው የተናገሩት። ፋኖ በሌላ አቅጣጫ ድርድርን በተመለከተ የፋኖ የፖለቲካ ዘርፍ ኃላፊ እንደሆኑ በመግለጽ ማብራሪያቸውን ለቢቢሲ የሰጡት አቶ አስረሳ ማረ ዳምጤ የተባሉ አመራር ደግሞ ድርድር የሚባለውን በተመለከተ እስካሁን ከመንግስት በኩል በይፋ የእንደራደር ጥያቄ እንዳልቀረበ ገልጸው ሊኖር ለሚችል ድርድር ካለም ፋኖ ቀይ መስመሮቹን የያዘ ሰነድ አዘጋጅተዋል ሲሉም ተናግረዋል። ይህ ቀይ መስመር የያዘው ሰነድ ምንድን ነው የሚለው ነጥብ ግን የተብራራበት ሁኔታ የለም። ለቢቢሲ ማብራሪያቸውን የሰጡት የፋኖ አመራሮች ንግግር አለ ከተባለም መጀመሪያ የመከላከያ ሰራዊት ክልሉን ለቆ መውጣት አለበት የሚል የቅድመ ሁኔታ አቋም ያለ መሆኑን ነው ለቢቢሲ በሰጡት ማብራሪያ ያስታወቁት። ቢቢሲ ያነጋገርኳቸው ያላቸው የፋኖ መሪዎች የመጨረሻ ግባቸው የአገዛዝ ለውጥ ማድረግ መሆኑን እንደገለጹለት ነው ያመለከተው። ጠቅላይ ሚኒስትር አብይ አህመድ ደግሞ በ21ኛው ክፍለ ዘመን መንግስትን በክላሽ መገልበጥ አይቻልም ሲሉ መናገራቸው የሚታወስ ነው። በፋኖ አመራሮች በኩል ደግሞ ከመሳሪያም በላይ ህዝብ ይበልጣል፣ ህዝባዊ መሰረት ያለን በህዝብ የምንመራንን ህዝባዊ ትግል ነው እያካሄድን ያለ ነው፣ የሚያበላን የሚያጠጣን ህዝባችን ነው ሲሉ ነው አቶ ማንችሎት እሱ ባለ የተናገሩት። በሌላ በኩል ከሰሞኑ በአንድ የጎጃም መድረክ ላይ ማብራሪያ የሰጡት የጎጃም ኮማንድ ፖስት ሰብሳቢና የምስራቅ እዝ አዛዥ ሌተናል ጄኔራል መሐመድ ተሰማ እነዚህ ሰዎች ወደ አባቶቻችን ቤተ መንግስት ወደ 4 ኪሎ እየመጣን ነው እያሉ ነው። ማነው 4 ኪሎ ነው የነሱ ያደረገው? 4 ኪሎ የኢትዮጵያ ህዝብ መንግስት መቀመጫ የሆነ ቦታ ነው ሲሉ ነው የተደመጡት። ከዚህ ውጪም በቢቢሲ በኩል አቶ ማንችሎት እሱ ባለው የቀረበው ጥያቄ ከኤርትራ ድጋፍ ታገኛላችሁ የሚል ሲሆን እኛ ከህዝባችን ውጪ ከማንም የውጭ ኃይል ጋር የመረጃ የትጥቅ የስንቅ የስልጠና ድጋፍ የለንም ሲሉ ነው የተናገሩት። እንደሚታወሰው በአማራ ክልል ከተወሰኑ ጊዜያት ወዲህ በርካታ አመራሮች የተገደሉ ሲሆን ግድያውም ያልታወቁ ኃይሎች በሚል ነው ሲነገር የሚደመጠው። በዚሁ ዙሪያም በቢቢሲ ጥያቄ የቀረበላቸው የፋኖ የፖለቲካ ዘርፍ ሹማምንቶቹ የጦር አካል እስከሆኑ ድረስ መሳሪያ ከያዘ ወታደር ለይተን አናያቸው፣ ለመከላከያ ሎጂስቲክስ ያቀርባሉ፣ መረጃ ይሰጣሉ፣ ፖሊስና ሚሊሻ ተመልሶ እንዲቆጣጠር እንዲደራጅ ያደርጋሉ፣ አባሎቻችንን ለማጥፋት ይሰራሉ። ስለዚህ በቀጥታ የጦርነቱ አካል ስለሆኑ ኢላማ መሆናቸው አይቀርም ሲሉ ነው የተናገሩት። ወደ ቀጣይ መረጃ ስናልፍ እሁድ በአዲስ አበባ የተጠራው ሰላማዊ ሰልፍ ፖሊስ እያስፈራራን ነው፣ አስተባባሪው ፖለቲከኛ የሸዋስ አሰፋ ከንቲባዋ መልስ አልሰጠችንም። ሰላማዊ ሰልፉን እሁድ ህዳር 30 ቀን 2016 ከ4 ሰዓት እስከ 8 ሰዓት እንዲካሄድ ብለን የጠራ ነው። ዋና መልእክቱም ጦርነት ይቁም ሰላም ይስፈን የሚል ነው። ሀሳቡን ለሚደግፍ ማንኛውም ሰው ነው ጥሪ የቀረበው ሲሉ ከሰልፉ አስተባባሪዎች አንዱ ፖለቲከኛ የሸዋስ አሰፋ ለዶቼ ቬሌ መረጃ ሰጥተዋል። ሰላማዊ ሰልፉን ማናዘጋጀው በሚል ከዶቼ ቬሌ ለቀረበላቸው ጥያቄ አቶ የሸዋስ አሰፋ በብዛት ፖለቲከኞች ነን፣ ግን ያሰባሰበን ኢትዮጵያዊነት ነው። የተሰባሰብንበት አጋጣሚም በትግራይ ጦርነት ላለቁ ወንድሞቻችን ሀዘን ሲታወጅ ሀዘኑ የእኛም ነው ብለን የሞቱትን ሁሉንም ኢትዮጵያዊ በዘከርንበት መድረክ ነው። በዚሁ ተነሳስተን ነው ጦርነት ይብቃ ለማለት የወሰን ነው ሲሉ መልሰዋል። ይሁንና ይህን ሰልፍ የሚያስተባብር አዘጋጅ ኮሚቴ ሰኞ ህዳር 24 ቀን 2016 ዓ.ም ባወጣው መግለጫ የመንግስት አካላትን ሰልፉ እንዳይደረግ የተለመደ ያለው ማስፈራሪያ ስለማድረጋቸው አስታውቋል። ሰልፉን የጠራው አስተባባሪ ኮሚቴው በሰኞ መግለጫው የፌዴራል ፖሊስ፣ አዲስ አበባ ፖሊስ እንዲሁም የከተማ ሰላምና ጸጥታ አስተዳደር ከህገ መንግስት መርህ ውጪ ዛቻ ሰንዝሮብኛል ብለዋል። ኮሚቴው ሰላማዊ ሰልፉን የማካሄድ ሂደቱ በህግ አግባብ ስርዓትን የተከተለ ነውም ብለዋል። ስለዚሁ መግለጫ የተጠየቁት አቶ የሸዋስ አሰፋ ጦርነት ይቁም የሚል ሀሳብ መደገፍና መበረታታት የነበረበት ነው። እኛ ሀገሪቱን ህገ መንግስት መሰረት አድርገን ከሁለት ቀን በፊት የሚለውንም ከ12 ቀን በፊት ሰልፉን ማድረግ እንደምንፈልግ አሳውቀናል። ይሁንና ከንቲባ ጽህፈት ቤት ለዚህ መልስ አልሰጠንም ብለዋል። ከአዲስ አበባና ፌዴራል የፖሊስ አመራሮች አነጋግረውን ነበር። ሊያነጋግሩን ጥሪ ሲያቀርቡልንም ቦታውና ቀኑን በተመለከተ የሚያወያዩን መስሎን ነበር።
ይሁንና የተለመደውን ችግር ይፈጠራል፣ ችግር ከተፈጠረ እርምጃ እንወስዳለን የሚል ማስፈራሪያ ውስጥ ገቡ። በሉ ደህና አደሩ ብለን ወጣን ብለዋል። እሁድ በአዲስ አበባ ይካሄዳል ስለተባለው ሰላማዊ ሰልፍና ቀርቧል ስለተባለው ማስፈራሪያ ዶቼ ቬሌ ከፌዴራል ፖሊስና አዲስ አበባ ፖሊስ ባለስልጣናት ተጨማሪ መረጃ ለማግኘት ጥረት አድርጓል። የፌዴራል ፖሊስ ቃል አቀባይ አቶ ጄላን አብዲ አሁን አስቸኳይ ጊዜ አዋጁ በዚህ ላይ ማብራሪያ ለመስጠት እንደማይፈቅድላቸው ገልጸዋል። ሰልፉ ተሰርዟል በሚል ማህበራዊ ሚዲያ ላይ እየተነገረ ያለው መረጃ ስህተት ነው ያለው ደግሞ ሰልፉን ከጠሩት መካከል አንዱ የሆነው ኢህአፓ ነው። በማህበራዊ ሚዲያዎች የህዳር 30 ሰልፍ እንደተሰረዘ በማድረግ የሚናፈሰው መረጃ ሐሰተኛ መሆኑን የኢትዮጵያ ህዝቦች አብዮታዊ ፓርቲ ኢህአፓ አስታውቋል። በማህበራዊ ሚዲያዎች እየተቀባበሉት ያለው የሰልፍ መሰረዝ መረጃ ፍጹም ሐሰት ነው ሲሉ የኢህአፓ ተቀዳሚ ምክትል ሊቀመንበር መጋቢ ብሉይ አብርሃም ሃይማኖት ለኢትዮ ኤፍኤም ተናግረዋል። ይህን መረጃ በተመለከተ በኢህአፓ እውቅና ባለው የፌስቡክ ገጽም ሆነ በቴሌግራም ገጹ ያልተገለጸ ኢህአፓ የማያውቀው መሆኑ ሊታወቅ ይገባል ሲሉ ለጣቢያው ተናግረዋል። ኢህአፓ እንደ ስራ አስፈጻሚ ሰልፉን ይደግፈዋል፣ ሙሉ ድጋፉንም ይሰጣል ሲሉ ተናግረዋል። እሁድ 30 ቀን 2016 ዓ.ም ለማድረግ እቅድ እንደተያዘለት የሚነገረውና መንግስት እውቅና እንደነፈገው የሚገለጸው ሰላማዊ ሰልፍ 4 ኪሎ ከሚገኘው የድል ሐውልት ጀምሮ በመስቀል አደባባይ የሚጠናቀቅ መሆኑ በአስተባባሪዎቹ መገለጹ አይዘነጋም። ወደ ቀጣይ መረጃ ስናልፍ በአማራ ክልል ጎጃም ደብረ ማርቆስ አድማ። በአማራ ክልል በምስራቅ ጎጃም ዞን ዋና ከተማ ደብረ ማርቆስ ነጋዴዎች ከሰኞ ጀምሮ ከግብር ክፍያ ጋር በተያያዘ ሱቆቻቸውን መዝጋታቸው ተሰምቷል። በተለይ ትላልቅ ሱቆች ባለቤቶች የንግድ መደብሮቻቸውን የዘጉት መንግስት የጣለባቸው 2015 ዓ.ም ግብር ከፍተኛ መሆኑን በመጥቀስ እንደሆነ ነዋሪዎች ለዋዜማ ተናግረዋል። በተመሳሳይ ከሳምንታት በፊት በደቡብ ወሎ ዞን ወረባቦ ወረዳ ቢስቲማ ከተማ ነጋዴዎች አድማ ማድረጋቸው ተዘግበዋል። የአድማው መነሻ እንደ ደብረ ማርቆሱ ሁሉ ከአቅማችን በላይ ግብር እንድንከፍል መጠየቁ አግባብ አይደለም በሚል መሆኑን የተገለጸው ከሰኞ ጀምሮ አድማ በተመታበት ደብረ ማርቆስ ከተማ ወደ ክልሉ መዲና ባህር ዳርና ወደ ሌሎች አጎራባች የዞንና የወረዳ ከተሞች የትራንስፖርት አገልግሎት ሙሉ በሙሉ ከተቋረጠ ቀናት ያለፈ መሆኑን የታወቀው በከተማ ውስጥ በአሁኑ ሰዓት የትራንስፖርት አገልግሎት እየሰጡ የሚገኙት ባጃጆችና ሞተር ሳይክሎች ብቻ እንደሆኑ ነዋሪዎቹ ገልጸዋል። በአማራ ክልል የተለያዩ አካባቢዎች ነጋዴዎች ከአቅማችን በላይ ግብር ክፈሉ ተብለናል በሚል ቅሬታ ውስጥ መግባታቸውን የተገለጸው የአማራ ክልል ገቢዎች ቢሮ በአመቱ 71 ቢሊዮን ብር ለመሰብሰብ ቢያቅድም በክልሉ በተፈጠረው የሰላም መደፍረስ ምክንያት የታሰበውን ያክል እየሰበሰበ እንዳልሆነ አመልክቷል። የቢሮ ኃላፊው አቶ ክብረት መሐመድ የሰላም ሁኔታው በአግባቡ ግብር ለመሰብሰብ አላስቻለም ሲሉ ገልጸዋል። ባለፉት 4 ወራት ሰላም ባለባቸው የክልሉ አካባቢዎች የተወሰነ ገቢ መሰብሰብ ቢቻልም መሰብሰብ ከነበረበት ውስጥ 15 ቢሊዮን ብር አለመሰብሰቡ ተዘግቧል። በክልሉ በተለይ በግብርናና በቱሪዝም ዘርፎች የተሻለ ምርትና ገቢ የነበረ ቢሆንም የተፈጠረው አለመረጋጋት ሰብል ከሚዘራበት እስከሚሰበሰብበት ወቅት ድረስ የቀጠለ በመሆኑ ቁጥራቸው ቀላል የማይባሉ የክልሉ አርሶ አደሮች ላይ ጉዳት አድርሷል። ይህም የንግድ እንቅስቃሴው ላይ ጫና ማሳደሩን የተገለጸው በአገር አቀፍ ደረጃ አሳሳቢ ደረጃ ላይ የደረሰው የዋጋ ንረት በተባባሰበት የአማራ ክልል ወቅታዊ ሁኔታውን ያላማከለ ግብር መጠየቁ ለአድማው እንደ ዋና ምክንያትነት ተጠቅሷል። ወደ ተከታይ እርሳችን አለፍን። በቀይ ባህር ጉዳይ የሳውዲ አረቢያ ድጋፍ። ኢትዮጵያ የቀይ ባህር ተዋሳኝ ሀገራት ጉባኤ አባል ለመሆን ስታመለክት ወዳጅ የተባሉ ጎረቤት ሀገራት ድጋፍ አልሰጧትም። የቀይ ባህር ካውንስል የተቋቋመው በቀይ ባህር ቀጠና ያሉ ሀገራትን ኢኮኖሚያዊና የጸጥታ ጉዳይን በተመለከተ በጋራ ለመስራት እንደሆነ ነው የተገለጸው። ወዳጅ የተባሉ ጎረቤት ሀገራት ድጋፍ ሲነፍጉ ያልተጠበቀችው ሳውዲ አረቢያ ግን የኢትዮጵያን አባልነት መደገፉ አነጋጋሪ ሆኗል። ግብፅ አይሆንም በማለት የማይናወጥ አቋም በመያዟ የኢትዮጵያ አባልነት ሳይሳካ መቅረቱን የተገለጸው በቅርቡ በተካሄደው የአሜሪካው ኮንግረስ ላይም የምክር ቤት አባሉ ብራድ ሸርማን ኢትዮጵያ የባህር ወደብ ለማግኘት ስላላት ፍላጎት ንግግር እንዳለ ጠቅሰው ወደብ አልባ ሀገራት ወደብ የማግኘትና ያለ ክፍያ የመጠቀም መብት አላቸው ብለው እንደሚያምኑ ገልጸዋል። አሜሪካ በኢትዮጵያ የባህር በር ጥያቄ ላይ ጫና አለማሳደሯ በራሱ እንደ ድጋፍ ተቆጥሯል። ወዳጅ የሚባሉ ጎረቤት ሀገራት የቀይ ባህር ተዋሳኝ ሀገራት ጉባኤ አባልነትን ፍቃድ መንሳታቸው ተገልጿል። አጠቃላይ ንግዷን በቀይ ባህር በኩል የምታካሄድና ከቀይ ባህር 60 ኪሎ ሜትር ርቀት ላይ የምትገኘው ኢትዮጵያን ከቀይ ባህር ካውንስል ማግለል ተቀባይነት የሌለው ተግባር ነው ሲሉ የውጭ ሚዲያዎች ዘግበዋል። ለቀይ ባህር በቅርብ ርቀት የምትገኝና በዓለም አቀፍ ደረጃ ከፍተኛ የህዝብ ቁጥር ካላቸው ሀገራት ተርታ የምትመደበውን ኢትዮጵያን ያገለለ የቀይ ባህር ካውንስል የታለመለትን ግብ አይመታም የሚል ግምት እንዳላቸው የዘርፉ ምሁራንም አመልክተዋል። የቀይ ባህር ጂኦፖለቲካዊ ተጽዕኖን ለመቆጣጠርና ተጽዕኖ ለመፍጠር በቅርብ ርቀት ያሉትን የአረብ ሀገራት እንደ ወዳጅነት መያዝ ወሳኝ መሆኑ የተገለጸ ሲሆን ሳውዲ አረቢያ የኢትዮጵያን አባልነት መደገፏ የዚህ አንዱ ማሳያ ተደርጎ ተወስዷል። በቀጣይ መረጃ ፑቲን ስለ ኢትዮጵያ ተናገሩ። የኢትዮጵያ ብሪክስን መቀላቀል ከሩሲያ ጋር ያላትን ትብብር ያጠናክራል ሲሉ ፕሬዚዳንት ቭላድሚር ፑቲን ተናግረዋል። ኢትዮጵያ ብሪክስን መቀላቀሏ ከሩሲያ ጋር ያላትን ትብብር የበለጠ የሚያጠናክረው መሆኑን የሩሲያው ፕሬዚዳንት ቭላድሚር ፑቲን ገለጹ።
በሩሲያ ፌዴሬሽን የፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ቻም ኡጋላውሪያት የሹመት ደብዳቤያቸውን ለሩሲያው ፕሬዝዳንት አቅርበዋል። አምባሳደሩ የሹመት ደብዳቤያቸውን ባቀረቡበት ወቅት ፕሬዝዳንት ፑቲን ባስተላለፉት መልእክት ኢትዮጵያና ሩሲያ ዲፕሎማሲያዊ ግንኙነት ከመሰረቱ 125 ዓመታትን ያስቆጠሩ ወዳጅ ሀገራት መሆናቸውን አንስተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ በሩሲያ ይፋዊ ስራ ጉብኝት በማድረግ የተለያዩ የትብብር ስምምነቶች መፈረማቸው ግንኙነቱን ከፍ ወዳለ ደረጃ እንዳሻገረው መግለጻቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመለክታል። ኢትዮጵያ ብሪክስን መቀላቀሏ ደግሞ የሁለቱን ሀገራት ግንኙነት የበለጠ እንደሚያጠናክረው ተናግረዋል። በመጨረሻው መረጃችን በሸገር ከተማ 16 ዓመት ታዳጊ አግተው የገደሉ ተያዙ። አጋቾች 2 ሚሊዮን ብር ጠይቀው ስላልተከፈላቸው ግድያ ፈጽመዋል። በሸገር ከተማ አስተዳደር ቡራዩ ክፍለ ከተማ መልካ ገፈርሳ ወረዳ ሳብር ሬድዋን የተባለ 16 ዓመት ታዳጊን በማገት ገንዘብ ጠይቀው ስላልተከፈላቸው ያገቱትን ታዳጊ የገደሉ ተጠርጣሪዎች በቁጥጥር ስር መዋላቸው ተገለጸ። ስለ ጉዳዩ የክፍለ ከተማው ፖሊስ መምሪያ ወንጀል ምርመራ ክፍል ኃላፊ ኢንስፔክተር ብርሃኔ ወንዴሳ እንደተናገሩት ህዳር 2 ቀን 2016 ዓ.ም ከቀኑ 11 ሰዓት ላይ የታዳጊው አባት የወንድም ልጅ ከጓደኛው ጋር ሞተር ይዘው በመምጣት በሞተር እንሂድ ማለታቸውንና ታዳጊው በጣም ጠንቃቃ ስለነበር በሞተር ሄጄ ስለማላውቅ አልሄድም እንዳላቸው በመግለጽ ነገር ግን የታዳጊው አባት የወንድም ልጅ ጓደኛውን አንተ ሄድ በቃ እኔ ይዤው እመጣለሁ በማለት ተያይዘው ወደ ቡራዩ ክፍለ ከተማ መልካ ገፈርሳ በ20 ሺህ ብር ወደ ተከራዩት ቤት ይዞት መሄዱን ጠቁመዋል። ቤት ውስጥ ከገባ በኋላ ታዳጊውን ከወሰዱት በኋላ ማጅራቱን በመምታት መሬት ላይ በመጣል አፉን በፕላስተር እጁንም ወደ ኋላ በማሰር የምንጠይቀውን ገንዘብ ካልተከፈለን እንገልሃለን ማለታቸውን የገለጸው ፖሊስ ታዳጊው አትግደሉኝ አባቴን ጠይቁት ገንዘብ ይሰጣቸዋል ማለቱንም ጠቁሟል። ተጠርጣሪዎቹ 11:45 ላይ ወደ ታዳጊው አባት በመደወል ልጁን እንዳገቱትና 2 ሚሊዮን ብር እንዲከፍሉ መጠየቃቸውንና የታዳጊው አባት ይህን ያህል ገንዘብ የለኝም 500 ሺህ ልክፈላቸው በማለት ለመደራደር ይሞክራሉ። አጋቾቹ ግለሰቦች በድጋሚ ህዳር 3 ቀን ዳግመኛ ይደውሉና እንዲከፍሉ ይጠይቃሉ። አባትም የለኝም በቃ 1 ሚሊዮን ብር ልክፈል ሲላቸው እኛ የጠየቅነውን ገንዘብ ካልተከፈለን ልጁን በህይወት አያገኙትም ብለው ዘተው ስልኩን ይዘጉታል። ተጠርጣሪዎቹ ገንዘብ እንደማያገኙና ጉዳዩም ለፖሊስ ሪፖርት ይደረጋል ብለው ስለፈሩ ህዳር 3 ቀን 2016 ዓ.ም ታዳጊውን ደብድበው መግደላቸውንና ስልካቸውን ማጥፋታቸውን የገለጸው ፖሊስ ስልክ መዝጋታቸውን በመጠራጠር ቤተሰቦቹ ጉዳዩን ለፖሊስ እንዳመለከቱና ፖሊስም በደረሰው ጥቆማ መሰረት ክትትል ሲጀምር አንደኛው ተጠርጣሪ መልካ ገፈርሳ አካባቢ በቁጥጥር ስር መዋሉን፣ ግለሰቡም ምርመራ ሲደረግበት ጓደኛውም ወደ ጉራጌ ዞን ወልቂጤ ከተማ እንደሄደ መረጃ ይሰጣል። ፖሊስም ከጉራጌ ዞን ፖሊስ ሚስጥራዊ ግንኙነት በማድረግ ሁለተኛውን ተጠርጣሪ ግለሰብ በቁጥጥር ስር እንዳዋለው የቡራዩ መልካኖኖ ክፍለ ከተማ ፖሊስ መምሪያ የወንጀል ምርመራ ክፍል ኃላፊ ኢንስፔክተር ብርሃኔ ወንዴሳ መናገራቸውን ብስራት ሬዲዮ ዘግቧል። ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።